አመሰግናለሁ። ስሜ ፕሮፌሰር አለማየሁ ቢሾው ባላለሁ። የመጀመሪያ ደረጃ ትምህርት ቤቴን ግምጃ ቤት ማርያም አንደኛ ደረጃ ነው የተማርኩት። ሁለተኛ ደረጃ ትምህርት ቤቴን ዳንግላ ሁለተኛ ደረጃ ትምህርት ቤት ነው የተማርኩት። የመጀመሪያ ዲግሪን ያዝኩት እዚህ ባህርዳር ያኔ በአዲስ አበባ ዩኒቨርሲቲ ስር ባህርዳር መምህራን ኮሌጅ በሚባልበት ወቅት በእኛ አቆጣጠር በ1976 ዓመተ ምህረት ገብቼ በ1979 ዓመተ ምህረት የመጀመሪያ ዲግሪን ይዣለሁ። የተማርኩት በሜጀር ፔዳጎጂክ ሲሆን ማይነር ማቴማቲክስ ነው። መጀመሪያ የተማርኩት ትምህርት ፔዳጎጂክስ ሁሉን አቀፍ ትምህርት ነው። ጽንሰ ሐሳቡ መማር ማስተማር ላይ ቢሆንም ስለ ስብዕና ያወራል፣ ስለ ማኔጅመንት ያወራል፣ ስለ ተማሪዎች ስነ ምግባር ባህሪ እድገት ያወራል። ሁሉን አቀፍ እውቀት ሰጥቶኝ ተመረኩትና ከዛ ጋር ከሂሳብ ጋር አቀናጅቼ በመማሬ ለቀጣዩ ህይወቴ እጅግ ከፍተኛ አስተዋጽኦ ነው ያደረገው። ያንን ከተማርኩ በኋላ ቀጣይ መማርን እንድጓጓለት አድርጎን ያወጣኝ ዩኒቨርሲቲ የመጀመሪያ ዲግሪን ሲይዝ ከዛ በኋላ ትምህርትን እንዳላቆም ጭምር ነው ገፍቶ ያሰጠኝ እና ይሄ በእኔ ህይወት ውስጥ ከፍተኛ አስተዋጽኦ አለው። ይሄ ማለት ስብዕና ምንድን ነው? የሰዎች እድገት ምን ያመጣል? የሰዎች ስነ ምግባርና ባህሪ በምን ይወሰናል የሚለውን ማወቅ አንደኛ በእለት ተእለት ተግባራችን ከሰው ጋር በመናረጋቸው ተግባቦት፣ በትዳር ከልጆቻችን ጋር ያለን መስተጋብር እና በመማር ማስተማር ሂደት እኔም ራሴ ስማር ምን መሆን አለብኝ የሚለውንም ጭምር ነው አስተዋጽኦ ያወጣኝና ይሄ ለኔ ባህርዳር ዩኒቨርሲቲ ትልቁ ሚና ተጫውቷል ነው የምለው። በመምህርነት ባህርዳር ዩኒቨርሲቲ ተቀጠርኩት በ1990 መጨረሻዎች አካባቢ ነው። ከ1991 ጀምሬ እዚህ ስራ ላይ ነኝ። እዚህ ሲጀምር በሌክቸረርነት ነው። እዚህ ስመጣ ገና ወጣት ጎረምሳ ነበርኩ፣ ትዳር አልነበረኝም። እንግዲህ ከዛ በኋላ ነው ቀጣይ ትምህርትን ያጠናቀቅኩት። ትዳርም ይዤ የአምስት ልጆች አባት ነኝ። አሁን እንግዲህ ሁሉንም ነገር ቅድመ ሁኔታዎችን አሟልቼ የመጣሁት ከሌላ ቦታ ቢሆንም ባህርዳር ዩኒቨርሲቲ ሙሉ ሰው አድርጎኛል ብዬ ነው የማስበው። እንግዲህ ከሌክቸርነት ጀምሬ አሁን ሙሉ ፕሮፌሰር ነኝ። የፒኤችዲ ትምህርቴን አስተምሮኛል። ለተለያዩ እድገቶች የሚያበቁ ስራዎች እንድሰራ ፕሮጀክቶችን ሰጥቶኛል። ከዛ በኋላ ደግሞ ልጆቹ በማናሳድግበት ወቅት ለልጆቻችን እንክብካቤ ከፍተኛ አስተዋጽኦ ነው እያደረገ ያለው ባህርዳር ዩኒቨርሲቲ። ጠዋት ልጆቻችን በአውቶቡስ ይዞልን ይሄዳል፣ በአውቶቡስ ይመልሳል። ስለልጆቻችን አንጨነቅ ባህርዳር ዩኒቨርሲቲ ውስጥ ስንኖር። ይሄ በእኛ ህይወት ውስጥ ከፍተኛ ለእድገታችን ሙሉ ጊዜያችንን ለስራ እንድናውል ለምርምር እንድናውል የራሱ የሆነ አስተዋጽኦ አለው። ትልቅ የማይመስል ነገር ግን ቆመህ ስታስበው አስተዋጽኦ ከባድ የሆነ ነው በልጆቻችን አስተዳደግ ላይ የባህርዳር ዩኒቨርሲቲ እያገለገለን ያለ። ይህንን መርሳት አልፈልግም። እናም አሁን ሙሉ ሰው እንደሆን የባህርዳር ዩኒቨርሲቲ ሚና ትልቁን ድርሻ ይጫወታል። ባህርዳር ዩኒቨርሲቲ ገና ተማሪ ሆኜም አሁንም መምህር ሆኜ የማየው የአካዳሚክስ እና የምርምር ስራው ከፍተኛ ትኩረት ተሰጥቶታል። እኔ የድህረ ምረቃ ኤግዚክቲቭ ዳይሬክተር ሁኜ የፒኤችዲ ፕሮግራሞች እንዲስፋፉ ያደረኩትን አስተዋጽኦ በዚህ አጋጣሚ መግለጽ እፈልጋለሁ። የምርምር ዩኒቨርሲቲ ለመሆን የምናደርገው ጥረት ዩኒቨርሲቲው የሰጠው ትኩረትና አሁን የደረሰበት ደረጃ እጅግ የሚገርም ነው። በነገራችን ላይ በሁለት ዓመት ነው ከሁለት እስከ 50 ፒኤችዲ ፕሮግራሞች የተከፈቱት። እንዲያውም ያ ምን ነበረ ፍልስፍናዬ ኦፕን ዘ ዶር ኤንድ ፈርኒሽ ዘ ሩም የሚል ነበረ። መጀመሪያ ምንድን ነው እንክፈት ስላቸው ጓደኞቼ ይሄ ሳይሟላ ይሉኛል። የለም እነሱን ለማሳመን ስል መጀመሪያ በሩን ክፈቱትና ኋላ ቀውን ደግሞ ፈርኒሽ እናደርጋለን፣ ፒኤችዲ ፕሮግራሙ ስርዓቶቹን እንቅረጽ እና መምህራን እናሟላ፣ ቀስ በቀስ ቢጎሉን ያሟላን፣ ጥራት ያለ የፒኤችዲ ፕሮግራም እንከፍታለን። ያን አሁን የደረሰበት ደረጃ ለመድረስ ትልቁን ድርሻ ይጫወታልና ባህርዳር ዩኒቨርሲቲ ለየት ይላል ብዬ ማስበው ለመማር ማስተማሩ እና ለምርምር የሰጠው ትኩረት እጅግ ከፍተኛ። ያም በመሆኑ ከባህርዳር ዩኒቨርሲቲ የሚመረቁ ተማሪዎች ሲታሙ አልሰማም። እንደውም አንድ ቀን አራት ሰዎች በኩራት በቴሌቪዥን አራት ሰዎች በአጋጣሚ የተመረቁት ከባህርዳር ዩኒቨርሲቲ ነው ብለው በኩራት ሲናገሩ ሳይ፣ ያንን ለመናገር ሲጓጉ ሳይ፣ ያው ዩኒቨርሲቲ የሰጣቸውን ግብዓት ለመረዳት ችያለሁ እና በዚህ ረገድ ዩኒቨርሲቲ እያደረገ ያለው ገና ግን ይቀረዋል። ይህን ስል እንደው ሙሉ በሙሉ ሰርተናል ሳይሆን ካለው በአንጻራዊ መልኩ ሲታይ አሁን እየሰራ ያለው ከዚህ በፊትም የሰራው እጅግ የሚገርም ነው። ምንድን ነው የፍልስፍና ለውጥ አለ። ፍልስፍና እንዲቀላል አይደለም። ፍልስፍና ከፖለቲካ ጀምሮ እስከ ዕለት የሰዎች የዕለት ተዕለት ህይወት ጭምር ነው እና የትምህርት ፍልስፍና በተቀየረ ቁጥር ለትምህርት የምንሰጠው ትኩረት፣ ለመማር የምንሰጠው የምንማርበት ስነ ዘዴ ሁሉም ይለያል።
ያኔ ትምህርት ፍልስፍናው አካዳሚክ ስኮላር የሚባል ትምህርት ፍልስፍና ነው። ያ ማለት የተሰጠህን ትምህርት በአግባቡ አውቀህ ጠንቅቀህ መረዳት። አሁን ደግሞ ሌሎች የትምህርት ፍልስፍናዎች ማለት ራስን መግለጽ፣ ጥልቅ ሳቤ ምንም እንኳን ባይሳኩልንም ችግር ፈቺ ዜጋን ማፍራት የሚለው ይሄ ቴክኖሎጂ አሁን መጥቷል። የልጆቻችን ትኩረት አሁን ወደ ቴክኖሎጂው አዘንብሏልና ልጆች አሁን መገምገም ያለብን ላለው ህይወት ትምህርት ለሚጠብቃቸው ኃላፊነት ልጆች ትምህርት አዘጋጅቷቸዋል አላዘጋጃቸውም የሚለው የቴክኖሎጂ ግዜ ነውና አሁን ልጆቻችን በእያንዳንዱ ቤት እንደምናየው ለቴክኖሎጂ ተዘጋጅቷል። ነገር ግን ይሄ አካዳሚክ ኮላ በሚመጥ ነው መልክ ትምህርትን አኝኮ የራስ አድርጎ ከመዳን አንጻር የራስ የሆነ ለውጥ አለ። በርግጥ ያ መሰረት ነው መረሳት የለበትም። ልጆች ኢንፎርሜሽን ማግኘት አለባቸው። አሁን ሁሉም ብዙ ሲቃወሙ ሰማለሁ። ሽምደዳ ጥሩ አይደለም ሲባል ሰማለሁ። ሽምደዳ አስፈልጋግ ነው አስፈልጋግ የማይሆነው ሽምደዳ ላይ ስናቆም ነው። መረጃ ያለያዘ ሰው መናገር አይችልም። ቢናገርም ግልብ ነው የሚሆነው። መጀመሪያ ልጆቻችን ኢንፎርሜሽን በአግባቡ መያዛቸው ማረጋገጥ፣ ሁለተኛው ደረጃ የያዙት መረጃ በአግባቡ መረዳታቸው ማረጋገጥ፣ ከዛ ያን መረጃ የተረዱትን በአግባቡ እንዲጠቀሙበት ያደረግ ያሳደግ ወደ መተንተን ወደ መገምገም ትልቅ ደረጃ እንዲደርሱ ማድረስ ነው እንጂ መረጃ የሌለው ሰው ግልብ ነው። ሲያወራም ግልብ ነው። ምላሱ እንደፈለገው ሊቀለጥፍ ይችላል። ነገር ግን የሚያወራው ነገር አገር ሊገነባ አይችልም። ግን ሁልጊዜም ትኩረት መስጠት ያለብን መረጃ ክፍተት ያለበት መረጃ ስለ ይሄ በለተለት ለሚከናወኑ ማለት አይደለም። በትምህርት ስርዓት ውስጥ የሚገባውን ስርዓተ ትምህርቱ የሚፈቅደውን የሳይንስ እና ፍልስፍናውን መረጃ ማለት ነው። በየዘርፉ ያለውን መሰረታዊ እውቀት በተመለከተ ክፍተት አለ። ይሄ ግን በሌላው በሚካካሳል ቴክኖሎጂን እንግዲህ አሁን ማድረግ ያለብን በቴክኖሎጂውን ተጠቅሞ የመረጃ ክፍተታቸውን የእውቀት ክፍተታቸውን ሊሞሉ የሚችልበትን ዘዴ መቀየስ የኛ ፋንታ ነው። የኛ የሐላፊዎች የመምህራን ፋንታ ነው። ይህንን ከፖሊሲ ማንጻር እየቃኘን ማስተካከል የሚጠበቅብናል የሚል እምነት አለ። አንድ ማረሳው ማስተርስ ተማሪ ሁኜ በርካታ ይህንን ላንሳው ብዬ ነው። ምናልባት ተሞክሮ ይሆናል ብዬ ስለማስብ አንድ ቀን የቤት ስራዬን ለመስራት ምንድን ነው የቤት ስራዬ The role of American advisors in the Ethiopian curriculum reform የሚል ነው። በኢትዮጵያ የስርዓተ ትምህርት ማሻሻያ የአሜሪካኖች ሚና ምን ይመስል ነበረ በ1950ዎቹ የሚለውን የቤት ስራ ለመስራት በዛ ወቅት ስርዓተ ትምህርት መምሪያ የነበረ ሰው ሲፈልግ ሁሉም ሞተው አንድ ሰው አገኘ እና ያ ሰው ከወር በኋላ በጣም ብዙ ገንዘብ ፈልጌ ሳገኘው ከአዲስ አበባ ዩኒቨርሲቲ ነው የመጣሁት እና የማስተር ተማሪ ነኝ እንዲህ ነው ፍየስ ነው በመጥረጊያ ነው ያባረረ የደበደበኝ እና እንደ ያቆማል ብዬ ብገምትም አለቀቀኝና እንዳልመታውም ግራ ለምን እንደሚደበድበኝ ስላልገባኝ ዝም እንደ ተገረምኩ ዱላይን ቀምሼ የወጣሁበትን ቀን አረሳውም። እና ይሄ አንዳንዴ መማርም የራሱ ምርምርም የራሱ ሪስክ እንዳለው እንደው በዚያ አጋጣሚ መግለጽ ፈልጋለሁ። እና ይሄን አጋጣሚ በፍጹም አረሳው። በእውነት ለመናገር ፕሮፌሰር ድሬብሳን በጣም አመሰግናለሁ። ፕሮፌሰር ድሬብሳ ያኔ እዚህ ያለ ገና ወጣት መምህር ነበር። እኛን ሲያስተምረን በጣም ለተማሪ ያለው ቅርበት ለተማሪ የሚሰጠው ክብር አሁን በፍልስፍና ደረጃ ተነግሮን አውቀነው ከምንሰጠው የተማሪ ክብር የበለጠ ነበርና እጅግ ያበረታታኝ ነበር። በሱ ኮርስ እንደውም ሁሉንም ኤ ነበር ማመጣው። እሱንም ስለምወደው የሚሰጠኝንም ትምህርት ስለምከታተል በስ እና ፕሮፌሰር ድሬብሳ በጣም በጣም ትልቅ ክብር አለ ለሱ። አሁን አዲስ አበባ ዩኒቨርሲቲ ነው ያለው። ምናልባት ጥሮታ ካልወጣሁን አዲስ አበባ ዩኒቨርሲቲ መስለኛለሁ። እና ፕሮፌሰር ድሬብሳ ለኔ እድገት ትልቅ አስተዋጽኦ አለው። ሌላው የፒኤችዲ አማካሪ ፕሮፌሰር ትጊታ ትባላለች። አሁን ላለሁበት በተለይ ወደ ምርምሩ ጠልቄ እንድገባ ያደረገችኝ ህንዳዊ ነች። ዩኒቨርሲቲ ኦፍ ደልሂ ያለችውና እንድን ነበር የምታደርገው የትኛውም ሴሚናር ላይ ትወስደኛለች። ከዛ እሷ እጇን አውጥታ እኔ ጥያቄ እንድጠይቅ ታደርገኝ ሳልዘጋጅ። እሷ ነች እጇ እድል የተሰጣት ለእሷ ነው። ግን አሌክስ ጠይቅ ትለኛለች ያበረታታችኝ። ከዛ ወደ ምርምሩ እንድገባ በአጭር ጊዜ ውስጥ የፒኤችዲን የጨረስኩት በአንድ ዓመት ከ11 ወር ነው። ይሄም የእሱ አገዛ አለበት እንጂ ዩኒቨርሲቲ ከ3 ዓመት በፊት ማስረከብ አይቻልም። በዛም ከዩኒቨርሲቲ ኦፍ ደልሂ የራሱ የሆነ ሽልማት ይዤ ነው የመጣሁት። ፐብሊሸብል ፒኤችዲ ነበር የሚለው ይሄ የእሷ ሚና ነው። እና አሁን ላለሁበት በተለይም ከፒኤችዲ በኋላም ወደ ምርምር ገብቼ አሁን ለደረስኩበት ደረጃ የእሷ ሚና ለእኔ እጅግ እጅግ የላቀ ነበረ። እና እድሜ ልኬን ሳመሰግናት እኖራለሁ። ዩኒቨርሲቲ ቪዥን ከፍልስፍና ነው የሚመነጨው። የተወሰኑ የፍልስፍና ፍሬምወርኮች አሉት እና ምን አይነት ዜጋ ነው ማፍራት ያለብን፣ በ75ኛው ዓመት መንኮራኩር ማምጠቅ አለብኝ የሚል ዩኒቨርሲቲ ሊኖረን ይገባል። በ75ኛው ዓመት የኢትዮጵያን ግብርና
አሁን ካለበት አዘመነን ህዝቡ ራሱን ከመቀለብ አልፎ ተረጅነት ወደ ረጅነት መቀየር አለብን የሚል ዩኒቨርሲቲ ሊኖርን ይገባል። አሁን የሚታዩ የማህበረሰባዊ ችግሮችን መፍታት የሚችል ብቁ ዜጎች አሉት፣ ብቁ ምሁራን ያሉት ዩኒቨርሲቲዎች ሊኖርን ይገባል። ይሄ ካሁኑ ቪዥናችን ልንከልስ ይገባል። እንግዲህ በ75ኛው በ100ኛው አመት እኛ ምንድነው ማሰብ ያለብን? እኔ እምነት እድገት ከየት ይመጣል? መጀመሪያ ማለም፣ ማሰብ፣ ማቀድ፣ መተግበር ናቸው። ዴን አሁን ልንተገብረው የምንችለው መጀመሪያ ምን አይነት ቪዥን፣ ትክክለኛ ቪዥን መቅረጽ መቻላችን ማረጋገጥ አለብን። ከፍልስፍና ምንጭ ማዕቀፍ የተቀዳ አገሪቱን ማዕከል ያደረገ የወደፊት አገሪቱ ልደርስበት የምችልበትን ደረጃ ውስጥ ግምት ውስጥ ያስገባ ቪዥን ልንቀርጽ ይገባል። ያንን ወደ ስትራቴጂ ቀይረን ወደ ስራ ልንገባ ይገባል። ከዚሁ ካሁኑ ግን ዝግጅቱ መጠናቀቅ አለበት። የቱ ጋለን የት ከመድረስ አለብን የሚለውን አሁን ይህን 60ኛ ዓመቱን ስናከብር እንዲሁ በበዓላት ብቻም ሳይሆን ምን እናድርግ የሚል ፓላን ዲስከሽን ተደርጎ ለስትራቴጂክ እቅድ የሚያበቃ ፍሬምወርክ እናዘጋጅ የምንችልበት መድረክ ሊሆን ግን ይገባል። አሊያ ግን እንዲሁ እንዳለፈው 50 60 ዓመታት እውቀትን ስንሰበስብ ማንጠቀምበትን እውቀትን ስንሰበስብ ጊዜው 50 ዓመት አሁንም ይደርሳል አይደርስም አይባልም። ቀጣይ 25 ዓመት ለኛ ብዙ አይደለም፣ 15 ዓመት ብዙ አይደለም። እና ለዛ ዝግጅት እናደርግ ይገባል የሚል እምነት ያለኝ